እሺ በዚህ ቪዲዮ ደግሞ የተጠየቅነው የኔጌቲቭ 343ን ኪዩብ ሩት እንድናገኝ ወይም እንድናሰላ ነው። ከዚህ በፊት በስኩዌር ሩትም እና በኪዩብ ሩትም በነበሩን ምሳሌዎች እንደተመለከትነው ኪዩብ ሩት ውስጥ ያለው ቁጥር በዚህ ምሳሌ መሰረት ኔጌቲቭ 343ን የሚሰጠኝ 3 ጊዜ ባበዛው የሚሰጠኝ ቁጥር ማን ነው ብዬ ነው የምጠይቀው። ወይም ደግሞ የትኛውን ቁጥር ነው በ3 ባረባው ኔጌቲቭ 343 የሚሰጠኝ ነው። ስለዚህ ያንን ቁጥር ነው አሁን የምንፈልገው። ስለዚህ ምን እናደርጋለን? እንደዚህ ብለን እንጀምር። the cube root of negative 343 ማለት በሌላ አጻጻፍ ሲጻፍ negative 343 raised to 1/3 ማለት ነው። ይሄ ሁለቱም አገላለጽ አንድ አይነት አገላለጽ ነው። በዚህም ሊጻፍ ይችላል፣ በዚህኛው መንገድ ሊጻፍ ይችላል። እና ይህንን የበለጠ ማስላት እንዲያመችን ከዚህ በፊት ፕራይም ፋክተራይዜሽን ወይም ደግሞ ብቸኛ አብዢ ብለን በተማርነው የሂሳብ ስሌት መሰረት እናሰለዋለን። ስለዚህ ምን እንበል? ኔጌቲቭ 343 በኔጌቲቭ 1 ይካፈላል። ስለዚህ እንደዚህ እናደርግና እዚህ ጋር ኔጌቲቭ 1 ብለን እንጽፋለን። ከዛ በኋላ 343 ለኔጌቲቭ 1 ሲካፈል ምን ይሰጠኛል? ራሱን 343 ነው የሚሰጠኝ። ስለዚህ 343 ብዬ እዚህ ጋር ጽፋለሁ። ከዛ ደግሞ 343 ለ2 ይካፈላል፣ ለ3 ይካፈላል እያልን ደግሞ መጠየቅ እንጀምራለን። ስለዚህ ለ2 ይካፈላሉ ብለን ስንል ለ2 አይካፈልም፣ ምክንያቱም 343 ኦድ ነምበር ነው ወይም ደግሞ የተጋማሽ ቁጥር ስለሆነ 2 አይካፈልም። ለ3ስ ይካፈላሉ ብለን ስንል ያው ከዚህ በፊት እንደምናደርገው የቁጥሩ ድምር ለ3 ተካፋይ መሆኑን ነው መጀመሪያ የምናጣራው። ስለዚህ ይሄ ቁጥሮቹ ሲደመሩ 10 ነው የሚመጣው። 3 4ና 3 አጠቃላይ ሲደመሩ 10 ነው የሚመጣው። 10 ደግሞ በ3 አይካፈልም። ስለዚህ ለ3 አይካፈልም ሙሉ ቁጥሩ፣ ሁሉም ቁጥሩ ማለት ነው። ከዛ ያለው ቁጥር 5 ነው። ለ5 ይካፈላሉ ብለን ስንል ይሄ ለ5 የሚካፈል ቁጥር አይደለም፣ ምክንያቱም ማንኛውም ቁጥር ለ5 እንዲካፈል የመጨረሻው ዲጂቱ 0 ወይም ደግሞ 5 መሆን አለበት። ስለዚህ ለ5 አይካፈልም። ስለዚህ ቀጣዩ ቁጥር 7 ነው። ስለዚህ ለ7 ይካፈላሉ ብለን ስንጠይቅ አዎ ይካፈላል። እዚህ ጋር 7 እንጽፋለን። ለ7 343 ለ7 ሲካፈል የሚሰጠን ቁጥር 49 ነው። ስለዚህ 49 እዚህ ጽፋለሁ። 49 ለ7 ይካፈላል። ስለዚህ አሁንም ፋክተራይዝ ሳደርገው 7ን ጽፍና 49 ሲካፈል ለ7 ደግሞ የሚሰጠኝ ቁጥር 7 ነው የሚሆነው። ከዚህ በላይ ፋክተር እያደረኩኝ ልሄድ አልችልም፣ ምክንያቱም 7 ፕራይም ነምበር ወይም ብቸኛ ነምበር ነው። ከዚህ በላይ ልንሄድ አንችልም። ስለዚህ አሁን ቁጥሮቹን ሰበስብና ወደ ኪዩብ ሩት ውስጥ ከታችኋለሁኝ። ከዚህ በፊት ልክ እንደምናደርገው እንደዚህ እናደርግ። ይሄ ማለት the cube root of እንደዚህ ልክፈትና ኔጌቲቭ 1 ጽፋለሁ። መጀመሪያ ኔጌቲቭ 1 ሲባዛ 7 ሲባዛ 7 ሲባዛ በ7 ማለት ነው። ይሄ ማለት እንደዚህ ነው። ስለዚህ ይሄ ማለት የበለጠ ስናቃልለው the cube root of የመጀመሪያው ኔጌቲቭ 1 ከዛ እንደገና አሁንም ሲባዛ አደርግና the cube root of 7 times 7 times 7 አደርጋለሁ። ይሄ ማለት the cube root of negative 1 ማለት እንግዲህ ቀደም በተነጋገርነው መሰረት የትኛው ቁጥር ነው 3 ጊዜ ባረባው ኔጌቲቭ 1ን የሚሰጠኝ ብዬ የማስበው፣ ይሄ የሚሆነው ኔጌቲቭ 1 ራሱ ይሆናል። ከዛ ሲባዛ ላለሁኝ አሁንም the cube root of ምን አለኝ? the cube root of 7 cube እንላቸዋለን። ይሄንን አንድ ላይ 3ቱን አባስተን፣ ስለዚህ ይሄ ፈርዘር ወይም ደግሞ የበለጠ ስናቃልለው ኔጌቲቭ 1 times the cube root of 7 cube
ሰባት ይሰጠኛል። ስለዚህ ይሄ ማለት መጨረሻ ላይ ኔጌቲቭ 7 ይሆናል ማለት ነው። ስለዚህ የኔጌቲቭ 343 ኪዩብ ሩት መልሳችን መጨረሻ ላይ ምን ይሆናል ማለት ነው? ኔጌቲቭ 7